دمك دراچوي بالالو يمتاوت كدورو زون لوما وردا كهجسجري كبلينو لنيون اللين بتام كساولو ليتي على تلك نكرناو خزيري ادرغلين اني اغاتامي تنيش مكناي نادا نبره كامت بفيت اوايا امنا مالتنو دينغتي اواسا بمتاوت مكنا موينكو كاس غباو بوالا يوني ليسترو اتغبي زا مناري اكبابي كوچ بي چاما سياسترغ بغزابر بلسترو بكل بقدما تناغرين نغي نبي اسرائيل غا بتدكو لانته اغزابر ملكام يارغالي አለይ ሱዩዲ ዩዲ ገጥዋት ገስታው ሲገባል ከሳት እዛ ያመልካል ስል ሬሊስትሮን ቃል እንደሰማውት ለሊት እሱክ ዳሜ ነው ለሊት 12 ሰዓት ቀድም ቢዬ ማንንም ሳይወጣ ወጣውና መጥቼ ገስታውስ ባሩ ጥግቁጭ አልኩት የሆነ ልጅ መጣና ባር ከብቶ ሲገባ እኔም ከሱ ጋር ዝም ቢዬ ገባው ከገባው በኋላ ልጁ ጋር ወንበር ምናም ሲደረደረ ይሄን ትልቁን ሳውንድ ሲስተም ምናም ብቻው እሱ ሲይዝ ያገዝኩ ምን ይያልኩ ወየውና በዚ በስተቀኝ በኩል ወንበር ከተደረደረ በኋላ በሁለተኛ ወንበር ቁጭ አልኩት ዝም ብዬ እንደገና አንተ መጣ ጉባኤውን ከባረከ በኋላ በመጀመሪያ በስሜ ተራኘነን ደመቀ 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 እዚ ጋር ደመቀ ስለ እኔ ወጣው ጃንስ ቼ ወጣው ምረት ምንድናት አለኝ ልጅ አልኩት አልማዝ ምንድናት አለ ባላቤት አልኩት ተስፋ ምንድነው አለ ተስፋ ወንድ ልጅ ነው ተስፋ ልጅ ነው አልኩት ምረት አት አልሞተችም በህይወታለች አለኝ እኔ ለሁለት አመት ሲያለቅስ ነበር ሰሜን ጦርነት ጊዜ ልጄ ከጦርነት መከላከያ ካምፕ ከመጀመሩ ባስቀድማ ሁለት አመት እዛ ሐኪም ናት ይሄ ጦር በሁለት አመት ጦርነት ሚፈራርቅበት በዚህ በራያ ቆቦ ወሎ ደሴ ኮምቦልቻ መረዳ በትግራይ በኩል ማይጨው አውራጃ ይባላል እዛ ሐኪም ናት እዛ ሁለት አመት ስራ ከሰራች ስራ ተመድባ ከሰራች በኋላ ነው የጦርነት የወጣው ከዛ በኋላ ዳብዛው ጣፋት ለሁለት አመት ሲያለቅስ ነበር ከዛ በኋላ ልጅ አልሞትችም ልጄን ይዘ እዚ በዚህ መድረክ ታመሰግናለህ አለኝ ነብዩ ይሄንን ካለ በኋላ ከአምስት ወር በኋላ ደወለችልኝና ድምጿን ሰማው እልልታ ጭብጨባ ጮት ለጌታ ክብር አምጡልኝ ከዛ ይብቻ አይደለም አንወሮ ነው አዋዛ መታዚ ነው አረ ለልታ ጮት ለጌታ ለኢየሱስ ይሁን ይገባል ይገባል ብዙ ጭብጨባ ብዙ ለልታ አባ እንደዚህ ነው ያለኝ ኢየሱስ ጌታ ነው ከጎናቸው ያለውን ሰው ያዝ አድርጉትና ድንቁ ኢየሱስ በሉሲ ድንቅ ያደርካል በሉልኝ እንደዚህ ነው ያለኝ በሰሜኑ ውጊያ ሰዓት ነውና ልጄ እዛው ነበር የነበረችውና ሐኪም ናት እንደሰማችሁት ሐኪም ናትና በውጊያው ሰዓት ደብዛዋ ጠፋ ስልክ አትደውልም ሞታለች ብለን ተስፋ ቆርጠን የሰማነውም ዜና ከባድ ስለነበረ ተስፋ ቆርጠን ትተን ነበር አለ ድንገት ወደ እግዚአብሔር ሰው መጣው ወደ ገሳውስ ከገባው በኋላ ስሜን ጠራ ከጠራ በኋላ እንደዚህ አለኝ እዛ ያለችውን ሞታለች ብዬ ተስፋ የቆረጥኩባት ልጅ ስሟን ጠራና ያንተ ልጅ አልሞተችም ደናናት ትደውላለች ትመጣለች መምጣት ብቻ አይደለም ካንተ ጋር እዚህ መድረክ ላይ ቆማ ትመሰክራለች አለኝ የእግዚአብሔር ሰው እንዳለው ልጄ አልሞተችም በሰላም ተመለሰች ዛሬ እንኳን መጥቼ አብሪያት ለመሰክር ነበር አላስቻለኝም ገና የመጣች ነው አላስቻለኝም የእግዚአብሔር ነገር ካይምሮ በላይ ስለሆነ መመስከር ስላለብኝ መጥቼ ቆሜ መሰክራለሁ ብሏል ለጌታ እልልታ ጭብጨባ አለው ለኢየሱስ እንደዚህ ብለህ ነበር ቅድም ተስፋ ቆርጬ ነበር አልከኝ እንዴት ነበር የእግዚአብሔር ሰው ምንድነው ያለክ ወደሱ ስትገባ ስለ ልጅ ምን አለክ በቃ እኔ ደመቀ ደመቀ ሶስተኛ ያረደፍ እንደ ተቀመጥኩ በስሜ ጣራኝና አነሳኝ ወሮጬ ወደ መድረክ ወጣው ልጅ ምረት ምንድናት አለኝ ልጄ ናት አልኩት አልማዝ ባለቤት ተስፋ ምንድነው ልጄ ናት አልኩት ምረት አልሞተችም በየቷ አሹ እጆቻችሁን በጌታ በዚያ አጋጣሚ እጆቻችሁን ከፍ አድርጉና የኔ ነገር በሉሲ ባካቸው አልሞተም በሉሲ ይሄው የእግዚአብሔር ሰው በዚህ ጉባኤ አለ ተስፋ የቆረጥሽበት ነገር ዛሬ ቃል ያወጣል እየተራመደ ይመጣል
አላመንከም ላመነ ላንድ ሰው በኢየሱስም የእግዚአብሔር ሰው በዚህ ጉባኤ አለ በሕይወትሽ ላይ ዛሬ ቃል ይወጣል የለም ተስፋ የቆረጥክበት ቀብሬዋለሁ አከተመ ያልከው ነገር በኢየሱስም እጅ ይገባል እና ይሄን ላደረገልህ ጌታ ምን ትለዋለህ እኔ ጌታ ታላቅ ነገር አድርጎልኛል ጉባኤ አመስግኑ አመስግኑለት ጌታ ይሄን ንጉስ አመስግኑለት ከልጅ ጋር በቸርች ቆመ ለመስክርነት ቆመ የመስከርክ ያየው ነኝ የተባለው ያምና ትንብት አንድ ላይ ቆሞ ዛሬ የመስከሩ ነው ማነው ቆሞ ለጌታ ክብር የሚያመጣ በጌታ እንደዚህ ነው እግዚአብሔር ሲናገር ምንም በረለበጁ ባለምድረ በዳ አባቲዮ የልጁን ሞት ተጠባብቆ ተስፋ በቆረጠበት እግዚአብሔር አምላክ በመለኮታዊ መገለጥ ስሙን ጠርቶ ለዛውም እሱን ጠርቶ ከበደ ቻላለም አስናቀ ቻላለም ምህረት በህይወት አንድ ነገር ነው የሚገርመኝ ጭው ባለምድረ በዳ የሚታይ ነገር ሳይኖር በሚቀጥለው አመት ወንድ ልጅ ተወልጃለሽ ብሎ ወንድ ከወለደች በሚቀጥለው ጊዜ አንተና ልጅ አልሞተችም በህይወት አለች መጣችሁ ሁለታችሁም ቆማችሁ ለእግዚአብሔር ክብር ቸርች ለዛው መንገል አላለም ጎጆ ቤት አላለም ቤት አላለም እዚሁ መድረክ ላይ መተቆመ ከልጅ ጋር በህይወት አለሽ ምህረት ታመሰግናለህ ጌታን ብሎ ለዛም ከሞት ወጣ መጣ እግዚአብሔርን ልታመል ልትባረክ ነው ሰው ካለ እንደ ሰው የሚሰማው ሰው ካለ የሚሰራው እግዚአብሔር ነው ብሎ የሚያምን ሰው ካለ እጆጮ ጌታን ይባርካል ለምህረት ጸልይልኝ እባክህን ብሎት አይደለም አላልኩትም አይ ልጄ ምህረትና ገባውት አላልኩትም አይ ለሷ ጸልይልኝ አላልኩም አልወጣኝ የሚጨርስ ይሄው አላለም እኮ እሱ አላለም ሰማይ ነው ያለው አተ ደመናን አይቶ ትንቢት መናገር ማንንም ይችላል ጭው ባለ በሞት መካከል ግን በህይወት አለሽ ብሎ መናገር የሚችል የኔ አባት የኔ አምላክ ነው ሰው ካለ አሁን በደንብ ይጮሃል ለጌታ ክብር በርግጥ ተከከልና እኔ ነበርኩበት ቦታ ተለቆ ጊያ ትልቅ ፈተና ያለበት ቦታ ነበር ከባድ መሰራ የሚወረወርበት ሁሉ ቶክስ የሚታኳስበት ቦታ ነበር ህክምናም ሰራ ከዛ ብዙ ጊዜ በቃ አለቅስ ነበር እኔ ማለት ነው እግዚአብሔር ወይ ወደዚህ ምድር ያመጣኸኝ ይሄን መከራ አልታሳየኝ ነው ወይስ ምንድነው ብዬ አለቅስ ነበር ስልክ ሁለት አመት ስልክ ኔትወርክ አልነበረ መብራት አልነበረም ያለንበት ቦታ የሚበላ ምግብ አልነበረ ያሳለፍነው መከራ በጣም ከባድ ጊዜ ነበር ከዚያ ሁሉ መከራ አልፎ አሁን እግዚአብሔር ለዚህ ቀን እንዲያበቃኝ እግዚአብሔር ክብር ምስጋና ለሱ ይሁን እንግዲህ እንደዚህ ነው ከትንቢቱ በኋላ ድምጿ ተሰማ አሁን በአካል ተገኝታለች የጠፋው ድምጿ ተሻግሮ ለዛውም ከብዙ ሞት መካከል እግዚአብሔር በህይወት አኖሯታል እግዚአብሔር በድል ከቤተሰቧ ጋር ቀላቅሏል ሰው ሁሉ ለጌታ ክብር ያጨበጭባል እኔ የሆነልኝ ነገር በመጀመሪያ እግዚአብሔር ክብሩን ይውሰድ እግዚአብሔር አመስግኑ ጌታ እግዚአብሔር ይባረክ እና እኔ ለህቴ ነበር ወክዬ 15 አመት ሆኗታል ካገባች ልጅ የላትም ታናሽ እህቴ ናት እና ለሷ ብዬ ተነሳውኝ አንድ አመት ከሁለት ወር ጻን ይዤ ነበር ይዛኔ አቅፌ እሷን ወክዬ አሜን ይሁንላት ይያልኩኝ ነበር ይወሰርኩኝ የዛኔ ዛሬ የምትወልዱ ወይ ሃና ትላላችሁ ወይ እስራኤል ትላላችሁ ብለ ነበር የዛኔ ቃል አውጥተ ስታውጅ የነበረው አራት አመት ከስምንት ወሯ ነው አሁን ህፃኗ የዛኔ ቃል ስታወጣ ለጌታ የታል ጭብጨባ እንደዚህ ነበር ያልሽኝ ቀደም
ለይቴ ነበር የቆምኩት ነገሩ ተገለበጠና እኔ ወለድኳል አዎ ወለድሽ ስሟን ማን አልሽው ስሟን አና ነው አረ ለልታ ጭብጨባ ለጌታ መጣውት ካርሲ ዞን ክፍለ ሀገር ነው በቴሌቪዥን አይቼ ነው መጣውት ካለርኩ ዋሪዮ ጋ ካለርኩ ብዬ ባለቤቴን እየልጆቼን እዬ ጭማር እንደውም የሱ አባት እዬ መጣው ትላንት ተፈቶ ገባሱ እግዚአብሔር ያረገልኝ ብዙ ነው ሶስት ነገር ነው ያረገልኝ እዚ ጉባኤ ውስጥ ቁጭ ብዬ አንድ ልጅ ጎደኛችን ነው ቤታችን ይመጣል ከኛ ጋር ይበላል ከኛ ጋር ይጠጣል እስንዴ ነጋዴ ነው እሱ ደላላ ነው የሁለት ሺህ የሁለት ሚሊየን ብር ስንዴ ሽጦ ብሩን ከለከሉ ከዛ እሱን እንትን እየመጣው አካውንት ደብቄ ከሱ ሰርቄ መጣውኝ የአዋሽ ባንክ አካውንት ከዛ ትላንት አዋሪው እዛ ገስታውስ ሄደን በእጁን አካ ማታ ብሩን ገብቶልኛል ብሎ ልጁ በልልታ ጠዋት ደወለልኝ እንደዚህ ነው የምትለው ገባው እሱ አላወቀም እኔ ሰርቄ መጣው ሊታሰር መጥሪያ ወጥቶለታል ተከሶ እና እየተደበቀ ነው የሚሯሯጠው እኔ ግን አለች ገባው ለሐዋርያው የኔ ነው የሚመስለው ከሳርጌ ሰጠውት እንደዚህ ነው ያለው ተከፍሎ አለ ማታ እኔ ከሱ ተለይቼ ማታ ስደውል 2 ሚሊዮን ብር ገብቶ አርፍ ያለው አራሶው ካለ ለጌታ ክብር ለጌታ ክብር በዚህ ኮንፈረንስ ላይ እግዚአብሔር የሆነ ምልክት ካላሳየ የሆነ ታምራት ካላደረገ በእነዚህ 3 ቀን ይያለ ነበር የመጀመሪያው ቀን ታምራት ሆነ ሁለተኛው ቀን ግን የሚገርመው ነገር 2 ብር አይደለም ወይ 3 ብር አይደለም 4 ብር አይደለም 5 ብር አይደለም ወይ 6 ብር አይደለም በዚህን ሰዓት 2 ሚሊዮን ብር ይዞ የከለከለው ዘንዶ አንድ ቃል ብቻ ነው የወጣው ከዛን በኋላ አልቆየም አልዘገየም ማን ነው በዚህ ሰዓት የተያዘበት ነገር እንዲለቀቅ የሚፈልግ ጨለማ ያዘው አጋንንት ያዘው ሰው ያዘው እንዲለቀቅለት የሚፈልግ ሰው አለ እናገራለሁ ትነካካለ በረከቱ ይለቀቃል አንድ ሰው ብድግ ብሎ ተረቀቀ ይበል እስኪ ይሄ ብቻ አይደለም ልጁ ደሞ እኛ ስንጸል ቤት ውስጥ ቴሌቪዥን አይተን እንትስን እየረበሸን ነበር አሁን ግን ታጎንብሼ ወደ እግዚአብሔር ያለቀስኩ ነው ለካ እግዚአብሔር ያለ እኔ መጠጠል ጣጣም ብለው ደወለልኝ ድጋሜ መልሶ በረከቱ ከተለቀቀ በኋላ ከዚህ በኋላ ለዚህ ጌታ ማንነቴን ጥዬ መጠጡን ጥዬ ጌታን እቀበላለሁ ለካ እግዚአብሔር የተያዘ አስለቅቆ ሰው ይቀበላል ሰው ካለ ለዳነ ነፍስህ ሲለ እግዚአብሔር ክብር